ሰላም የተከበራችሁ የምርጥ ሚዲያ ተከታታዮች በእያላችሁበት እንደምናላችሁ ምርጥ ሚዲያን ስለምትከታተሉ ሐሳብና አስተያየቶቻችሁን ስለምትሰነዝሩ እንደዚሁም ሰብስክራይብ ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየለቱ አዳዲስ ጉዳዮችን ወደናንተ ያደርሳል። ለዛሬ እንግዲህ ለዕለተ ሰኞ ለታህሳስ 7 2012 ዓመተ ምህረት የተመረጡና አስገራሚ እንደዚሁም አሳዛኝ ዜናዎችን ወደናንተ ምናደርስ ይሆናል። በድጋሚ አብራችሁን ቆዩ። የመጀመሪያ ጉዳያችን የምናደርገው የተንዳ ሆስ ኳር ፋብሪካ የሸንኮራ ማሳውን ለስንዴ እርሻነት ሊያውለው መሆኑ ነው። በአዋሽ ተፋሰስ ዝቅተኛ አካባቢ በአፋር ክልል በ25000 ሄክታር መሬት ላይ የሚለማ የሸንኮራ ገዳን በግብአትነት ለመጠቀም እቅድ ያዘውና ሀገሪቱን የስኳር ፍላጎት በተወሰነ መልኩ ያቃለላል ተብሎ ተስፋ ሲደረግበት የነበረው የተንዳ ሆስ ስኳር ፋብሪካ የስኳር ማምረት ስራውን እርግፍ አድርጎ በመተው ወደ ስንዴ ምርት ፊቱን ማዞሩን ዛሬ የወጣችው በእንግሊዘኛ የምትታተመው ካፒታል ጋዜጣ አስነብባለች። እንደ ጋዜጣዋ መረጃ ከሆነ ስኳር ኮርፖሬሽን የተንዳ ሆስ ስኳር ፋብሪካ ሰራተኞችን ወደ ተለያዩ ፋብሪካዎቹ እየበተነም እንደሆነ አስነብባለች። ሌላው በኤፌድሪ መከላከያ ሚኒስቴር ለማ መገርሳ የተመራ ልዑክ ቢሾፍቱ የሚገኘውን የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ጎብኝቷል። በጉብኝቱ የመከላከያ ሚኒስቴር ለማ መገርሳና የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል አደም መሐመድን ጨምሮ ከፍተኛ የሰራዊቱ አመራሮችና የስራ ኃላፊዎች ተገኝተው ነበረ። የኦሮሞና የአማራ ክልል የፖለቲካ ፓርቲ አመራሮች ውይይት አካሄዱ። የኦሮሞና የአማራ ክልል የፖለቲካ ፓርቲዎች አመራሮች በክልሎቹ ባሉ ዩኒቨርሲቲዎች በተፈጠሩ ችግሮች የመፍትሄ አካል ለመሆን ውይይት አካሂደዋል። በውይይቱ አመራሮቹ የህዝብን ሰላምና ደህንነት የሚያረጋጉ የጋራ አጀንዳዎች ላይ የመከሩ እንደሆነ ተገልጿል። ከዚህ ቀደም በሁለቱም ክልሎች የፖለቲካ ምሁራን አክቲቪስቶች እና ባለሀብቶች መካከል የተለያዩ ውይይቶች ሲደረጉ ቆይቷል ተብሏል። በሁለቱ ወገን ያሉ ተፎካካሪ ፖለቲካ ፓርቲዎች ከፍተኛ የሆነ የህዝብ ድጋፍ ስላላቸው ችግሮችን ለመፍታት ወሳኝ ሚና አላቸው ነው የተባለው። ተሳታፊዎቹ ፖለቲካ የህዝብን ጥቅም ማዕከል ማድረግ አለበት፣ ህዝብ ችግር ውስጥ በሚከት አካሄድ መሆን የለበትም ብሏል። በውይይቱ ላይ ዶክተር ዲማ ነጋው፣ አቶ ሌንጮ ለታና አቶ ንጉሱ ጥላሁን ጨምሮ አንጋፋ የፖለቲካ ሰዎች ተሳትፈዋል። በአዊ ብሔረሰብ አስተዳደር ሆግሳ ሽኩዳ ወረዳ ወይም በአዲስ ዓለም በደረሰው የትራፊክ አደጋ የ13 ሰዎች ህይወት ማለፉን የወረዳው ፖሊስ ጽህፈት ቤት አስታውቋል። አደጋው ዛሬ ረፋድ 3 ሰዓት ላይ አዲስ ዓለም በምትባል የገጠር ከተማ አካባቢ የደረሰ ነው። አደጋው ከጂጋ ወደ ባህር ዳር ይጓዝ የነበረ አነስተኛ የህዝብ ማመላለሻ ሚኒባስ ወደ አዲስ አበባ ሲጓዝ ከነበረ ከባድ የጭነት ተሽከርካሪ ጋር ተጋጭቶ የደረሰ ሲሆን የ13 ሰዎች ህይወት ማለፉም ተነግሯል። በአደጋው ከሞቱት ሰዎች በተጨማሪ ከባድና ቀላል ጉዳት የደረሰባቸው ሰዎች በአቅራቢያ ወደሚገኙ የጤና ተቋማት ተልከዋል። የአደጋው መንስኤ ማጣራትና የሟቾችን ማንነት የመለየት ስራ እየተሰራ ነው ሲሉ ዋና ኢንስፔክተር አማረ ፈረደ የወረዳው ፖሊስ ጽህፈት ቤት ኃላፊ ተናግረዋል ማለት ነው። በነገራችን ላይ በአማራ ክልል ከፍተኛ የሆነ የመኪና አደጋ እየደረሰ ነው ሲል በተደጋጋሚ የክልሉ ኃላፊዎች ሲገልጹ መቆየታቸውና እንደዚሁም ዛሬ በሴሚናርና በስብሰባ መልክ አደጋውን በምን መልኩ መቀነስ ይቻላል የሚል ውይይትም እንደተደረገ ሰምተናል። ህገወጥ የጦር መሳሪያ በቁጥጥር ስር ውሏል። በተለያዩ ሁለት የአማራ ከተሞች ህገወጥ የጦር መሳሪያዎች በቁጥጥር ስር መዋላቸው ተሰምቷል። በባህር ዳር ከተማ ዳግማዊ አጼ ቴዎድሮስ ክፍለ ከተማ ሰማዕታት አካባቢ አንድ ግለሰብ ተከራይቶ ከነበረ መኖሪያ ቤት በህብረተሰቡ በተሰጠ ጥቆማ 449 ሽጉጥ በቁጥጥር ስር መዋሉን የአማራ ክልል ፖሊስ ኮሚሽን አስታውቋል። ሌላ ከዛ በተጨማሪ እንግዲህ የጦር መሳሪያና ጥይት ሲያዘዋውር የተገኘ ግለሰብም እንደዚሁ በአማራ ክልል ተይዟል። በምዕራብ
ጎንደር ዞን ምዕራብ አርማጭሆ ወረዳ 16 ክላሽንኮቭ ጠመንጃዎችና 6700 ጥይት በህገወጥ መንገድ ሲያዘዋውር ተደርሶበታል የተባለ ግለሰብ መያዙን የወረዳው አስተዳደር ጸጥታ ጽህፈት ቤት አስታውቋል። ግለሰቡ የተያዘው ህገወጥ የጦር መሳሪያውና ጥይቱን በተሽከርካሪ ጭኖ ሲያጓጉዝ ትላንት ጠዋት 12 ሰዓት አካባቢ በወረዳው አብርሃጅራ ከተማ ባለው ኬላ በተደረገ ፍተሻ ነው። ከህገወጥ ጥይቱ መካከል 4653ቱ የመትረየስ ሲሆን ቀሪው ደግሞ የክላችንኮቭ ጠመንጃ እንደሆነ ተመልክቷል። የወረዳው አስተዳደርና ጸጥታ ጽህፈት ቤት ኃላፊ አቶ አሸቱ ስመኘው እንዳሉት ከህገወጥ የጦር መሳሪያውና ጥይቱ በተጨማሪ 5 ኩንታል ስኳርና 22 የክላሽ ሰደፍ አብሮ ተገኝቷል ሲሉ ተናግሯል። ከዚህ ከወንጀል ጉዳይ ሳንወጣ በባቲ ከተማ ሐሰተኛ የትምህርት ማስረጃ በመስጠት የተጠረጠረ ግለሰብ ተይዟል። በኦሮሞ ብሔረሰብ አስተዳደር ዞን ባቲ ከተማ ሐሰተኛ የትምህርት ማስረጃ በመስጠት የተጠረጠረ ግለሰብን እጅ ከፍንጅ መያዙን ፖሊስ አስታውቋል። የከተማ አስተዳደር ፖሊስ ጽህፈት ቤት ኃላፊ ዋና ኢንስፔክተር መሐመድ አሊ እንደገለጹት ሐሰተኛ ማስረጃ በመስራት በህገወጥ መንገድ የመጠቀም ተግባር በየጊዜው እየተስፋፋ መጥቷል። ሰሞኑ ከህብረተሰቡ በደረሰ ጥቆማ መሰረት ፖሊስ ባካሄደው ፍተሻ ከ170 በላይ የሐሰተኛ የትምህርት ማስረጃ ማግኘት መቻሉን አመልክቷል። ከዚህም ውስጥ 23 ተማሪዎች ከ8ኛ ወደ 9ኛ ክፍል አልፈዋል ተብሎ የተሰጣቸውና 115 የተለያዩ ኮሌጆች ሐሰተኛ የትምህርት ማስረጃዎች ይገኙበታል። ከጉዳዩ ጋር ከተጠረጠሩ 2 ግለሰቦች መካከል አንደኛው ታህሳስ 2/2012 ዓ.ም በመኖሪያ ቤት ውስጥ ከሰነድ መስሪያ ቁሳቁሶችና ሐሰተኛ የትምህርት ማስረጃዎች ጋር እጅ ከፍንጅ መያዙን ዋና ኢንስፔክተር መሐመድ አስተዋውቋል። የተያዘው ተጠርጣሪ ጉዳዩ በሕግ እየተጣራ እንደሚገኝና ቀሪው ግለሰብ በቁጥጥር ስር ለመዋል ክትትል እየተደረገበት መሆኑን አመልክቷል። በከተማው በርካታ ህገወጥ ተግባራት በስውር እየተሰሩ ነው ያሉት ዋና ኢንስፔክተሩ እነዚህን ህገወጥ ተግባራት ለመቆጣጠር የሚደረገው ጥረት መቀጠሉን አብራርተዋል ማለት ነው። ሌላው ኢትዮጵያን የሚያስደስትና የሚያኮራ ወደሆነው ዜና ስናልፍ እንግዲህ ኢትዮጵያ የምታመጥቀው ሳተላይት ለቴክኖሎጂ ሽግግር የሚያግዝና በዘርፉ የሰለጠነ የሰው ኃይል ለማፍራት የሚያስችል መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። ታህሳስ 10 ቀን ማለትም በዕለተ ሐሙስ 2012 ዓ.ም ሳተላይቷ እንደምትመጥቅም ተነግሯል ማለት ነው። የመጀመሪያዋ የኢትዮጵያ ሳተላይት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ትናንት ኢትዮጵያ የምታመጥቀውን ሳተላይት አስመልክቶ መግለጫ በሰጡበት ወቅት እንደገለጹት አገሪቱ የምታመጥቀው ሳተላይት ለቴክኖሎጂ ሽግግር የሚያግዝና በዘርፉ የሰለጠነ የሰው ኃይል ለማፍራት ምቹ ሁኔታ የሚፈጥር ነው። ሳተላይት የማምጠቁ ተግባር አገሪቱ በቴክኖሎጂ ዘርፍ እያሳየች ያለችውን ለውጥ የሚያመለክት ሲሆን አገሪቱ በዘርፉ ያላትን ሚና የሚያጎላም ይሆናል ተብሏል። ሳተላይት የማምጠቁ ተግባር ለሀገሪቱ የሚሰጠው ፋይዳ ከፍተኛ መሆኑን የገለጹት ሚኒስትሩ በአገሪቱ የመጀመሪያ የሆነችው ኢቲአርኤስኤስ1 የተሰኘችው ሳተላይት ታህሳስ 10 2012 ዓ.ም ከጠዋቱ 12 ሰዓት ከ21 ደቂቃ ከቻይና ወደ ጠፈር የምትመጥቅ መሆኑን ተናግረዋል ማለት ነው። ስለዚህ ሐሙስ ዕለት የመጀመሪያዋ የኢትዮጵያ ሳተላይት ወደ ህዋ ትመጥቃለች ማለት ነው። ይህም ደግሞ ለኢትዮጵያን እጅጉን አስደሳች የሚባል ዜና ነው ሊባል ይችላል። ሌላው እንግዲህ ወደ ሶማሌ ክልል ዜና ስናመራ በፖሊስ ይፈለግ የነበረው ኮሎኔል ሙክታር መያዙ ተነግሯል። የቀድሞ የሶማሌ ክልል ደህንነት ኃላፊ ኮሎኔል ሙክታር መሐመድ ሱባኔ ሀርጌሳ ላይ መያዙን ሆርን ዲፕሎማት ድረገጽ ዘግቧል። ሙክታር በቀድሞ ርዕሰ መስተዳደር አብዲ ኢሌ ዘመን በንጹሐን ላይ በግርፋትና ኢሰብአዊ መብት ጥሰቶችን በመፈጸምና በማስፈጸም ይጠረጠራል። በዚህ ወንጀልም በፖሊስ ሲፈለግ የነበረ ነው። ከጥቂት ወራት በፊት የኦጋዴን እስር ቤት ኃላፊ የነበረው ሐሰን ድህሬ
እንደሱ ፑንትላንድ ላይ መያዙ ይታወሳል። አሁን ደግሞ የቀድሞ የሶማሌ ክልል ደህንነት ኃላፊ ኮሎኔል ሙክታር መሐመድ ተይዟል። ገና በርካታ የሰብአዊ መብት ጥሰት የፈጸሙ የቀድሞ ባለስልጣናት እንዳልተያዙም ነው እየተነገረ የሚገኘው። በተለይም የአብዲሌ ደህንነትና ልዩ ፖሊስ ኮማንደር የነበረው አብድራህማን ላባጎሌ እስካሁን እንዳልተያዘና ክትትል እየተደረገበት እንደሆነ ተገልጿል ማለት ነው። የመጨረሻው ጉዳያችን ኢትዮ ቴሌኮም በውጭ ሀገር የሚገኙ ኢትዮጵያን፣ ትውልደ ኢትዮጵያን እንዲሁም የውጭ ሀገር ዜጎች ካሉበት ሆነው አንድነት ፓርክን ለመጎብኘት የሚያስችላቸውን የመግቢያ ትኬት ኦንላይን መግዛት የሚችሉበትን አገልግሎት ተግባራዊ አድርጓል። አገልግሎቱ ከውጭ በመምጣት ፓርኩን መጎብኘት የሚፈልጉ ሰዎች ካሉበት ቦታ ሆነው ቲኬቱን መግዛትና አገር ቤት ለሚገኙ ወዳጅ ዘመዶቻቸው በስጦታ ማበርከት ያስችላቸዋል ነው የተባለው። በዚሁ መሰረት ቲኬቱን የአጋር ድርጅት ድረገጽ በሆነው www.remit.et ላይ በተቀመጠው መመሪያ መሰረት መግዛት እንደሚቻል ኢትዮ ቴሌኮም ዛሬ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በላከው ጋዜጣዊ መግለጫ ላይ ገልጿል። በሌላ በኩል የሀገር ውስጥ ጎብኚዎች በአጭር የጽሑፍ መልእክት አማካኝነት ወደ 6030 አን ወይም ሀን በመላክ ወይም በፓርኩ ድረገጽ ላይ በኩል ትኬቱን በቀላሉ ማግኘት እንደሚችሉ ኢትዮ ቴሌኮም አስታውቋል ማለት ነው። ለዕለተ ሰኞ ታህሳስ 12 2012 የያዝናቸው መረጃዎች እነዚህን ይመስላሉ።